ሊን ተመልካቾቻችን ዜና በመልክ ቋንቋ ቀርባለሁ። ጠቅላይ ሚኒስትር አብይ አህመድ ከቻይናው ጠቅላይ ሚኒስትር ሊኬ ያንግ ጋር ተወያዩ። በውይይታቸው ወቅትም በሁለቱ ሀገራት መካከል ያለውን የምጣኔ ሀብት ትብብር ግንኙነት ማጠናከር በሚያስችል ጉዳይ ዙሪያ መክረዋል። ጠቅላይ ሚኒስትር አብይ አህመድ የመንግስታቸውን የባለብዙ ዘርፍ የእድገት ዓላማ ብሎም የተገኙትን ድሎች በተመለከተ ገለጻ አድርገዋል። በተጨማሪም ከቻይና ጋር የንግድ ግንኙነቶችን ማስፋፋት አስፈላጊ መሆኑን አጽንኦት ሰጥተዋል። የአዲስ አበባ ከተማ አስተዳደር ከንቲባ በሁለት ቢሊዮን ብር ወጪ የተገነቡ 9 የአስፋልት መንገዶችን መረቀው ስራ አስጀመሩ። የትራንስፖርት እና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ የከተማ አስተዳደሩ የትራንስፖርትን ዘርፍ ለማሳለጥ እያደረገ ያለውን እንቅስቃሴ የሚያበረታታ ነው ብለዋል። በሁለት ቢሊዮን ብር ወጪ ተገንብተው ለአገልግሎት ክፍት ከሆኑ 9 አስፋልት ፕሮጀክቶች አንዱ በቦሌ ሚካኤል አካባቢ የሚገኘው 600 ሜትር ዝመት ያለው ድልድይና 4.5 ኪሎ ሜትር ዝመት የሚሸፍነው ደረጃውን የጠበቀ አስፋልት ነው። የአካባቢው ነዋሪዎች ይህ መንገድ እዚህ ደረጃ ከመድረሱ በፊት ያሳለፍነው ጊዜ የስቃይ ነበር ይላሉ። በዚህ መንገድ ላይ ለ6 ዓመት ተተላለፈበት ነበርና በጣም የተጨናነቀ ነበር። በተለይ ተማሪ መውጫና መግቢያ ሰዓት ላይ ጧጧትና ከሰዓት በጣም የተጨናነቀ ስለነበር ይሄ ድልድይ ከተገነባ በኋላ ያ መጨናነቅ ቀርፎልናል። አብዛኛው ሰው እግረኛ መንገድ በጣም ይቸገር ነበር። አሁን የበለጠ በጣም አማሪ ሁኔታ ተሰራው። በጣም እጅግ በሚገርም ነው። መብራትም አለ። ሁሉም ሰው ተጠቃሚነቱ በጣም ነው ጥሩ ነው። ይህንን ጨምሮ 20 ኪሎ ሜትር ዝመት ያላቸው 9 አስፋልት መንገዶች በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተመርቀው ለአገልግሎት ክፍት ሆነዋል። መንገዶች የቦሌ ሚካኤል ማሳለጫን ጨምሮ የአራራት ሆቴል፣ ኮተቤ ካራ፣ ቄራ ከብት በረት ጎፋ መብራት ኃይልና የቀጨኔ ቁስቋም እንዲሁም ቦሌ አያት ሳይት ተጠቃሾች ናቸው። የአስተዳደሩ ከንቲባ አዳነች አቤቤ ከለውጡ ወዲህ 1400 ኪሎ ሜትር የሚሸፍኑ የአስፋልት መንገዶች መገንባታቸውና 3600 ኪሎ ሜትር ነባር መንገዶችን የመጠገን ስራ መከናወኑን አብራርተዋል። ፕሮጀክቶችን ማስጀመር ብቻ ሳይሆን በተያዘላቸው ጊዜ ማጠናቀቅን አጠናክረን ቀጥለናል ነው ያሉት። የመንገድ መሰረተ ልማት በዚህ ልክ ትኩረት ሰጥተናል ስንል ቃላችንን በተግባር ለህዝባችን የተገበርንበት እንደሆነ የሚያሳዩ ጭምር ናቸው። ለህዝባችን ችግሮችን ፈጠን ብለን እንፈታለን። አጠቃላይ ከተማችንን በፍጥነት ሊያሳድጉ የሚችሉ ስራዎችን እንሰራለን። የስራ እድል እንፈጥራለን። በዛው ልክ ከተማችንን በስም ብቻ አበባ እንዳትሆን እንደ ስሟ አበባ የሆነች ከተማ ለማድረግ ቃላችንን ጠብቀን ተገብራለን ብለን እየተገበርን ነው ያለነው። ከንቲባ የመንገድ ፕሮጀክቶች ለሁሉም ልማቶች መሰረት መሆኑን ተከትሎ ትልቁ በጀት ለዚሁ ዘርፍ እየተመደበ መሆኑን ተናግሯል። ለዚህ ስኬት ምስጋና ከሚገባቸው አካላት አንዱ የአዲስ አበባ መንገዶች ባለስልጣን መሆኑን አንስተዋል። የአዲስ አበባን መንገዶች ባለስልጣን ሰራተኞች ብታዩ እነኚህ ፕሮጀክቶች በተለመደው መንገድ ተሰርተው የተገኙ አይደሉም። ማታ ስራ ላይ ታገኛላችሁ። ማለዳ ሲነጋ እዛው ስራ ላይ ታዋቸዋላችሁ። በሺፍት 24/7 መስራት ከጀመርንበት የስራ ዘርፍ ውስጥ አንዱ የመንገድ ስራ ነው። ስለዚህ በራሴና በከተማው አስተዳደር ስም በፍጥነት ቃላችንን ጠብቀን ለህዝባችን እንሆ ማለት እንድንችልም በማድረግ በኩልም ሆነ የስራ ባህሉን በማሻሻል በኩል ያደረጉት አስተዋጽኦ አመራሩን ሰራተኛውን ከልቤ ማመስገን ወዳለሁ። እነዚህ መንገድ ፕሮጀክቶችን ህብረተሰቡ ለንግድ ለፓርኪንግና ለሌሎች ለተገባ ሁኔታዎች እንዳይወዱ ሊቆጣጠር ይገባል የሚሉን አንስተዋል። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ የአዲስ አበባ ከተማ አስተዳደር የትራንስፖርቱን ዘርፍ በማሳለጥ የነዋሪዎችን ምቾት በመጠበቅ እያከናወነ የሚገኘው እንቅስቃሴ የሚደነቅ መሆኑን ጠቅሷል። ዜጎች በፈለጋቸው ጊዜ ያሰቡበት መድረስ እንዲችሉ እና በመቾት እንዲጓዙ ጊዜያቸው በመንገድ እንዳያልቅ ለማድረግ እና ምርትና ምርታማነትም እንዲጨምር ለማድረግ የትራንስፖርት መሳለጥ እጅግ በጣም ወሳኝ ስለሆነ
አዲስ አበባ ይህንኑ የመንግስትን አቅጣጫ መሬት አውርዶ የነዋሪዎቹን ህይወት ለማሻሻል የከተማ አስተዳደሩን አመራሮች እጅግ በጣም ሊያስመሰግናቸው የሚገባ ነውና የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ በተያዙ አመት የመንገድ አውታሩን ለማስፋት የተያዙን እቅድ ለማሳካት በትኩረት እየተሰራ መሆኑን ገልጿል። የተጀመሩ ፕሮጀክቶችን ማጠናቀቅ፣ በርጅና ምክንያት የተጎዱ የመንገድ ክፍሎችን ሰፋፊ ጥገናዎችን ማከናወን፣ እንዲሁም በዚሁም የአገልግሎት ጊዜያቸውን ማራዘም ዋና ዋና የትኩረት አቅጣጫዎቻችን ናቸው። ለመረቃይ በቁ የመንገድ ፕሮጀክቶች ዘመናዊ መብራትን ጨምሮ እስከ 43 ሜትር ስፋት ያላቸውና በአንድ ጊዜ 6 ተሽከርካሪዎችን የሚያስተናግዱ መሆናቸውም ተጠቅሷል። የባህር ዳር ከተማ አስተዳደራቸውን የተከታተሉ ያሉ የብልጽግና አመራሮች የልማት እንቅስቃሴ ጎበኙ። በጉብኝቱ ባዩት የልማት እንቅስቃሴ መደሰታቸውን ተሳታፊ አመራሮች ገልጸዋል። በባህር ዳር ከተማ ስልጣናቸውን እየተከታተሉ ያሉ የብልጽግና አመራሮች የልማት እንቅስቃሴዎችን ጎብኝተዋል። ከተለያዩ ሀገሪቱ አካባቢዎች የመጡት አመራሮቹ በባህር ዳር ከተማ የአባይ ድልድይ ግንባታ ፕሮጀክትን ጨምሮ የእንስሳት መኖ ማምረቻና የምግብ ዘይት ማምረቻ ፋብሪካዎችን ጎብኝተዋል። የሙሌ እንስሳት መኖ ማቀነባበሪያ ፋብሪካ ስራ አስኪያጅ ኮሎኔል ነገሰ ጫኔ ስለ ፋብሪካው ለአመራሮቹ ገለጻ አድርገዋል። አሁን ሀገራዊ ጉዳይም ካለው አንጻር ምርትም አውጥተን መሸጥ ተቸግረናል። ግባትም ኢቭን ገዝተን ግባት ያልመጣበት ሁኔታ አለ። ስለዚህ እሱን እንዲረዱልን አድርገናል። ያው እንግዲህ ቢቻል በምንፈልገውና በአቅሙ እያመረተ ስላልሆነ አሁን በአቅሙ እያመረተ አይደለም። የግባትም ችግር እንደገና ደግሞ ወይራውሱም እየሞላና ደንበኞች የመውሰድ አክሰስ ስለሌለ ማለት ነው። ስለዚህ ይህን ችግር እኛ ገልጸናል። የሚመለከተውና መፍትሄ መስጠት የሚችሉ አካላት አሉ ብለን ስለምናስብ እነሱ የሚመለከተውን ነገር እና የሚችሉትን ያደርጋሉ ብለን ነው የምንጠብቅ። ፋብሪካውን የጎበኙ አመራሮችም ፋብሪካው ለክልሉ ብቻ ሳይሆን ለሀገሪቱም ትልቅ አቅም መሆኑን ተናግረዋል። ጉብኝቱ በጣም ደስ ይላል። ለመጀመሪያ ጊዜ ነው ጊዜ የመጣሁትኝ። በጣም ኢንተረስቲንግ ነው። ፋብሪካውን ሳየው ለብዙ ወጣቶች፣ ለብዙ ስራ አጦች ስራ እድል እንደፈጠረና በጣም እንደ ሀገርም ብዙ ስራ የሚሰራበት መሆኑን አግኝቻለሁ። በጣም ደስ ብሎኛል። ሌላኛው በአመራሮቹ የተጎበኘው ከ1.5 ቢሊዮን ብር በላይ የተመደበለትና ከሁለት ወራት በኋላ ይጠናቀቃል ተብሎ የሚጠበቀው የአባይ ድልድይ ሲሆን ድልድዩ 380 ሜትር ርዝመትና 43 ሜትር ስፋት እንዳለውም በጉብኝት ወቅት ተገልጿል። አመራሮቹ በጣና ዳር የሚገነባውን የጣና ማሪና መናፈሻ ፕሮጀክት ግንባታ ሂደትም ጎብኝተዋል። በጉብኝቱ ባዩት የልማት እንቅስቃሴም መደሰታቸውንም ተናግረዋል። ሀገራችን ያለችበትን ደረጃ የሚያሳየን ነው። ይህን የሚያክል ሜጋ ፕሮጀክት በመገንባታችን በራሳችን በአቅማችን የሌላ ሰው ድጋፍ ሳንፈልግ እንደዚህ በመስራታችን ያለንበትን እንደ ሀገር ያለንበትን አቅም የሚያሳይ ነው። ረጅም ርቀት ያለው ከተመስፋቱ ሲቀጥል ደግሞ የፋብሪካዎቹ ብዛት፣ በዚያ ላይ ደግሞ የሰዎቹ ኮሚትመንት አቀራረባቸው ከአቀባበል እስከ አቀራረብ እስከ መስተንግዶ ደረጃ ድረስ ያለው ነገር ውስጣችንን እውነት ያሸነፈው እና ባህር ዳርን በጣም ትልቅና ሰፊ አንድ የኢትዮጵያ አካል መሆኗን ነው ዛሬ በእርግጠኝነትም የተመለከትኩት። የብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ፍሳ ደሳለኝ ጉብኝቱ ልምድ ለመለዋወጥና የአካባቢውን ሀብት ለማስተዋወቅ ያለመ ነው ብለዋል። በችግርም ውስጡ ነው ይሄ ክልል፣ የተለያየ ጸጥታ ችግር የገጠመውም ቢሆን በችግርም ውስጡ ነው ልማት ላይ ነው የሚለውም ማሳያ ሆኖ የሚያገለግል ስለሆነ የተለያዩ በግል ባለሀብቶች የለሙ ፋብሪካዎችን ጎብኝተዋል። በመንግስት ፕሮጀክቶችንም ጎብኝተዋል። ጣና ዳር እየለሙ ያሉ ልማቶችንም ለማሳየት ጥረት ተደርጓል። ጣና ዳር ካሉ ልማቶች በተጨማሪ ደግሞ ጣና የባህር ዳር ትልቅ ውበት ስለሆነ ባህር ዳር የመጡ ሰልጣኞች ጣናንም በዚሁ አጋጣሚ አይተው እንዲሄዱና ጣና ዳር ላይ እየተሰሩ ያሉ ልማቶችንም እንዲያዩ አብረን አቀናጅተን አሳይተናቸዋል። ስለዚህ አጠቃላይ የዛሬው ጉብኝት ባህር ዳርና አካባቢ ያሉ ልማቶችን ከሌላው አካባቢ ያሉ ወንድሞችና እህቶች አይተው ልምድ እንዲወስዱ ከነሱም ያላቸውን ልምድ እንዲያካፍሉን ጭምር መሰረት አድርጎ የተካሄደ ጉብኝት ነው። ጉብኝቱ በባህር ዳርና አካባቢው እየተከናወኑ ያሉ የልማት እንቅስቃሴዎችን በአግባቡ ለማወቅ እንዳስቻላቸው አመራሮቹ ተናግረዋል።
ኢትዮጵያ የባህር በር ባለቤት መሆኗ በቀጠና የሚኖራት ሚና ለማሳደግ የሚረዳ መሆኑን ተገለጠ። ታሪካዊ ተጠቃሚነትና ጥያቄውን ለማሰጥ ህጋዊ ድጋፍ ጭምር ያላት ኢትዮጵያ ከቀይ ባህር የመጋፋቷ ምክንያት ተወዳዳሪነቷን ለመቀነስ እንደነበር ተነስቷል። በርካታ የዓለም ሀገራትን እየፈተነ የሚገኘው የመጣኔ ሀብት ቀውስ በተለይም በማደግ ላይ የሚገኙ እንዲሁም ደሃ ሀገራት ላይ የሚያሳርፈው ጫና ቀላል የሚባል አይደለም። የባህር በር የሌላቸው ሀገራት ደግሞ በቀውሱ ክፉኛ ይፈተናሉ። የባህር በር ከሌላቸው 44 ሀገራት ውስጥ ከፍተኛ የህዝብ ቁጥር ያላት ኢትዮጵያ አንዷ ስትሆን በታሪክ የነበራት ሀያልነቷን ግን እንድታጣ ተደርጋለች። ግዙፍ የነበረ በቀጠናው በቀይ ባህር ቀጠና ግዙፍ የነበረ የባህር በር ያላት የቀይ ባህርን ይዘን የባህር ኃይል የነበረት ሀገር ነች። ይሄ የባህር ኃይል ደግሞ የኢትዮጵያ ባህር ኃይል በወቅቱ የቀጠናውን ሰላም ከማስጠበቅ የቀይ ባህር ቀጠናን ሰላም ከማስጠበቅ ባሻገር ለኢትዮጵያ ለአንድነት ኃይሎች በሚደረገው ጦርነት ከፍተኛ ድጋፍ ይሰጥ የነበረ ነው። የቅርብና የሩቅ ደመኛ ጠላቶቿ ኢትዮጵያን ከቀይ ባህር ቀጠና እንድትርቅ አሻጥር ሰርተው ፊቷ ከምስራቅ ወደ ምዕራብ የዞረበት ነው ያለው። የዓለም የፖለቲካ አሰላለፍ በከረረበት በዚህ ወቅት የባህር በር አልባ መሆን ተሰሚነትንና ኃይልን የሚያኮስስ መሆኑ ደግሞ የማይካድ ሀቅ ነው። የስዊዝ ካናል መሰራት የግብፅን በቀጠናው በአፍሪካና በዓለም ላይ ተሰሚነቷን ነው ያሳደገው። ሰው ቀይ ባህር ቀለል ባለመልኩ ትልቅ የሆነ ንግድ ሸቀጥ የሚተላለፍበት መስመር ነው። አሁን እያየህ መሰለኝ ዩክሬንና ራሽያ ላይ የጥቁር ባህርን እንዳትጠቀም ሁለቱ ባላቸው ቅራኔ ምክንያት ያመጣውን ተጽዕኖ አይተሃል። ማዳበሪያ ላይ፣ ዘይት ላይ፣ ስንዴ ላይ፣ ግብርና ላይ። ስለዚህ ኢትዮጵያ ከቀይ ባህር እንድትገፋ እንድትወጣ ከጨዋማ ውሃ እንድትወጣ ያተደረገችው ለምንድን ነው ከተባለ ቀለል ባለመልኩ የኮምፒቴቲቭዋን ተወዳዳሪነቷን ለመቀነስ ወጭ በራሷ ላይ ለማብዛት በቀጠናው የሚኖራትን የማስፈጸም የመስራት ጥቅሟን የማስከበር አቅሟን የማሳጣት ነው። ዓለም ላይ ወደብ የሌላቸው ሀገሮች ድሃዎች ናቸው፣ ወይም ደግሞ በሶስተኛው ዓለም ላይ የሚገኙ ናቸው። ይህ ሪያሊቲ ስለሆነ ማለት ነው። የእኛን ደግሞ በተለይ ለየት የሚያደርጉ ስታየው ካለን ከታሪካዊ ዳራ አንጻር፣ ካለን የህዝብ ፖፑሌሽን፣ ካለንበት የጂኦፖለቲካል ቦታ፣ ወደፊት ደግሞ የማደግ አሁንም ወደፊትም የማደግ እድላችን እጅግ ከፍተኛ ከመሆኑ አንጻር፣ ፖቴንሻላችን ትልቅ ከመሆኑ አንጻር ሲታይ በዚህ ደረጃ ያለ ሀገርም የለም ዓለም ላይ። ይህን ያህል ፖፑሌሽን፣ ይህን ያህል አቅም፣ ይህን ያህል ስትራቴጂክ ኢምፖርታንስ ኖሮት ወደብ የሌለው ሀገር እኛ ብቻ ነን። ይህንን የይገባኛል ጥያቄ መጠየቅ፣ ታሪካዊ ተጠቃሚነታችን ይከበር የሚል ሀሳብ ማንሳትም ድጋፍ ሊሰጠው የሚገባ ስለመሆኑም ይነሳል። እስከ ቅርብ ጊዜ ድረስ ሺህ ዓመታት ወደብ የነበረን ሀገሮች ነን እና እሱን እንግዲህ ማጣት ያለውን ጉዳት አይተነዋል። መጠየቁ ኖር አለው ወይም መሻቱ እንዲኖር ማመቻቸቱ ምንም ማለት ኖር የለውም። ይሄ አንድን ሀገር ከማሳደግ የተለየ ሪሶርስ ከሌለ በቀር አንድን ሀገር ከማሳደግ አንጻር በጣም ሲግኒፊካንት እና መሰረታዊ የሆነ ነገር ነው። ያንን ማግኘት ደግሞ እና መጠየቅ ችግር አለው ብዬ አላስብም። እንደ መርህ፣ ዓለም አቀፋዊ መርህ የትኛውም ላንድ ሎክድ የሆነ ሀገር ለሲ አክሰስ እንዲኖረው ይፈቅዳል። እየጠየቅን ያለ ነው የሚገባንን ነው። የማይገባንን አልጠየቅንም። ለሚገባን ደግሞ ታሪካዊ እኛ ሳን ይህን ሪዞሉሽን 1950 ላይ ኢትዮጵያ በቀይ ባህር ላይ ሌጂትሜት አክሰስ ቱ ሬድሲ ነው የሚለው ህጋዊ ቀይ ባህር ላይ ህጋዊ የመጠቀም መብት ስላላት ቅቡልነት ያለው ይላል። ተፈጥሮን ያነሳል ጂኦግራፊ። ስለ ኢትዮጵያ እኮ አሁን ጂኦግራፊካል ለውጥ አላመጣችም አይደል እንዴ? እዛው ባለችበት ነው ያለ። ጂኦግራፊክ ሪዝንን ያነሳል፣ ኢኮኖሚክ ሪዝንን ያነሳል፣ ኢኮኖሚው እንዲያድግ። የባህር በር ባለቤት መሆን ከኢኮኖሚያዊ ተጠቃሚነት ባሻገር ለሀገር ሉዓላዊነት መከበር ከፍተኛ አስተዋጽኦ አለው። ኢትዮጵያ የባህር በር እንዲኖራት የተባበሩት መንግስታት ድርጅት የባህር በር ሽንጎና ሌሎችም ዓለም አቀፍ ህጎች እንደሚደግፉት ተገለጠ። ሀገራቱ የባህር በር እንዲኖራት መስራት የህልውና ጉዳይ መሆኑን ተገልጿል።
ቀይ ባህር ከደቡብ ንፍቀ ክበብ ከህንድ ውቅያኖስ ተነስቶ ወደ ሰሜን አቅጣጫ እስከ ሜዲትራኒያን ባህር ገደማ የተዘረጋ የዓለማችን እጅግ ስትራቴጂክ ጠቀሜታ ያለው ውሃማ አካል ነው። በዚህ የውሃ አካል ላይ በሚደረግ የንግድ እንቅስቃሴ በዓመት እስከ 700 ቢሊዮን ዶላር ግብይት የሚፈጸም ሲሆን በየቀኑ ከ160 በላይ በዓመት ደግሞ 50 ሺህ ገደማ ግዙፍ መርከቦች የሚርመሰመሱበታል። ከዚህ ውስጥ ደግሞ 5500ዎቹ የባህረ ሰላጤውን አገራት ነዳጅ ወደ አውሮፓ ሲሸኙ የአውሮፓ ሸቀጥ ወደ አፍሪካ መጉረፊያው ብቸኛው የተፈጥሮ ገጸ በረከት ስለመሆኑ ይነገርለታል። ኢትዮጵያ ለዚህ የዓለማችን የፖለቲካና ኢኮኖሚ መሳለጫ ለሆነው ውሃማ አካል በቅርብ ርቀት ላይ ብትገኝም ቅሉም በታሪክ አጋጣሚ ግን ከቀይ ባህር ተቆራርጣም የባህር በር ወደብ አልባ ሀገር ሆናለች። በታሪክ አጋጣሚ ክስተቶች ምክንያት የባህር በር አልባ የሆነችው ኢትዮጵያ ታዲያም ቀይ ባህርን እንዳልኖረችበት፣ መርከቦቿም እንዳልቀዘፉበት የቅርብ ሩቅ የበይ ተመልካች እንድትሆን ተፈርዶባታል። በዚህም ሀገሪቱ በብዙ እንድትፈተን ሆኗል የሚሉት አምባሳደር ግሩም አባይ የዓለም ፖለቲካና ኢኮኖሚ የስበት ማዕከል ወደሆነው ወደ ቀይ ባህር የወደብ ባለቤትነት መመለስ እንዳለባትም ያነሳሉ። ሂደቱ ግን ሰላማዊ መንገድን መከተል እንዳለበት የሚጠቅሱት አንጋፋው ዲፕሎማት የኢትዮጵያን ብሔራዊ ጥቅም በዘላቂነት የሚያስከብር ጠንካራ ዲፕሎማሲ ማከናወን እንደሚ ገባም አንስተዋል። በተቻለ መጠን እዚህ አካባቢ ያለውን እንቅስቃሴ በትኩረት መከታተል አለብን። የኢትዮጵያን ኢንትረስት በሚያስጠብቅ መልኩ ሰፋ ያለ ቀጣይነት ያለው ጋራንቲ የሆነ አክሰስ ኑሮን ኢኮኖሚያችን በቀጣይ የሚያድግበትን ነገር ማረጋገጥ አለብን። ከዛ ባሻገር ግን አካባቢው የሴኩሪቲ ጉዳይም ኢትዮጵያ ያለችበት አካል መሆን አለበት። ኢትዮጵያ ከፍተኛ ኢንፍሉዌንስ ያላት ሀገር ነች፣ ገናም ይኖራታል። አሁን አንዳንድ ትልልቅ ፕሮጀክቶች ስንጨርስ ኢንፍሉዌንሳችን ማደጉ አይቀርም። የአባይ ግድብ ጉዳይ አንዱ ነው። ከፍተኛ ኢንፍሉዌንስ ሊፈጥር የሚችል ነው። በዛ በኩል ሌሎች ነገሮች አሉ በየጊዜው የምናያቸው። ግን እነዚህ ነገሮች በምንሰራበት ሰዓት ሪያሊስቲክ ሁነን ነው መሄድ ያለብን። አቅማችን አውቀን ጎረቤቶቻችን ፍላጎት አገናዝበን የእኛን ፍላጎት እንዲገነዘቡ አድርገን ሳም ሶርት ኦፍ ሚድል ግራውንድ አግኝተን ተነጋግረን ኮኦፕሬት አድርገን መሄድ ያለብን ይመስለኛል። አሁን አሁን በውሃ ላይ የሚደረግ ንግድ ትልቁን ቦታ መያዙና የቀይ ባህር ቀጠና የበርካቶች ፍላጎት መዳረሻ መሆኑ በአናቱ ሲጨመርበት ደግሞ ኢትዮጵያ በእርግጥም የባህር በር እንዲኖራት መስራት የቅንጦት ሳይሆን የህልውና ጉዳይ ለመሆኑ በርካታ ማሳያዎች ይቀርባሉ። አንዱ የወደቦች ኮሜርሻል ወደቦችን የማግኘት የመግዛት፣ የመከራየት፣ ኢንስቶል የማድረግ ነገር እናያለን። ይሄ ጂኦፖለቲክስ ነው። አካባቢው ያለውን የትሬድ ሩት አካባቢ ያለውን ኢኮኖሚ አካባቢ ያለውን የጂኦፖለቲካል ኢንፍሉዌንስ የመቆጣጠር ነው። ሶስተኛው ዳይናሚክ ለውጥ እያመጣ ያለው ደግሞ የትልልቆች ሀገሮች እዚህ አካባቢ ያሳዩት ፉክክር ነው። በዚህ ውስጥ ነው እንግዲህ እኛ ያለን። በዚህ ውስጥ እንዴት አድርገን ነው የኢትዮጵያ ኢኮኖሚ እያደገ በሚሄድበት ሰዓት እነዚህ ሶስት አይነት ሁኔታዎች በእኛ ቀጣይ ፍላጎት ላይ አደጋ የማይፈጥሩበት አካሄድ ምንድን ነው ብሎ ማየት አለብን። ሀገሪቱን ለረጅም ዓመታት ዋጋ ያስከፈላት የወደብ አልባነት ታሪክም እንዲዘጋም አበክሮ መጠየቅ ዓለም አቀፍ አሰራር ነው የሚሉት ዲፕሎማቱ የተባበሩት መንግስታት ድርጅት ኮንቬንሽንና ሌሎች ዓለም አቀፍ ሕጎችም ጉዳዩን እንደሚደግፉትም አብራርተዋል። በአሁኑ ሰዓት ኢትዮጵያ ላንድ ሎክድ ነች። ላንድ ሎክድ ሀገሮች አጠገባቸው ያሉ ሌሎች ሀገሮች ወደቦችን የመጠቀም መብት እንዳላቸው የዩናይትድ ኔሽን ኮንቬንሽን ይደነግገዋል። ያ ግን ስለተደነገገ ብቻ አይደለም፣ ያኛው ባህር በር ያለው ሀገር በዛ ኮንቬንሽን መሰረት ሊተባበረን ይገባል። የተባበሩት መንግስታት ድርጅት የባህር በር ዓለም አቀፍ ሸንጎ የተሰኘው ህግ አሁን ላይ 160 ገደማ ሀገራት የፈረሙ ሲሆን ኢትዮጵያም በዚህ የህግ ሂደት የባህር በር እንዲኖራት ጠንካራ ስራ መስራት እንደሚገባም ተጠቅሷል። በመጨረሻ የመንካሰበት የድቻ ባህል በሸገር ከተማ ክፍለ ከተማ ተከበረ። በዚህ በዓል ጨምሮ የብሔር ብሔረሰቦች በዓል ለማክበር እንደሚሰራ ተገልጿል። በኦሮሞ ህዝብ ዘንድ በተለያዩ ባህላዊ ክዋኔዎች የሚከበረው የኢሬቻ በዓል ከሆራ ፊንፊኔና ከሆራ አርሰዲ ቀጥሎ በተለያዩ አካባቢዎች የሚከበር ሲሆን የመልካ ሰበታ ኢሬቻ በሸገር ከተማ በሰበታ ክፍለ ከተማ በደመቀ መልኩ ተከብሯል። የአካባቢው ማህበረሰብ ከዘመን ዘመን ላሸጋገረው ፈጣሪው ምስጋና የሚያቀርቡበትን መልካ አባ መልካዎች በምስጋና በመክፈት ለአባ ገዳዎችና ለሀደ ሲንቄዎች አልፎም ለነዋሪው አስረክበዋል።
የምንገኘው በዚህ በመልከ ሰበታ የኢሬቻ በዓል አከባበር ላይ ነው። እንደሚታዩት ወጣቶች በተለያዩ ባህላዊ ጨዋታዎች ሞቅ አድርገውታል። በተለይ ፈረሰኞችም የተለያዩ ትርኢቶችንም እያሳዩ ነው የሚገኙት። እንግዲህ የዚህ በዓል አከባበር ምን ይመስላል የሚለውን ደግሞ እዚህ ሀደ ሲንቄና አባገዳዎችን ጋብዣለሁኝ። ከእሳቸው ጋር ጥቂት ቆይታ የማደርግ ነው የሚሆነው። እጅግ አድርጌ አመሰግኖታለሁ። እንግዲህ ይህ በዓል እንዴት ነው የሚከበረው? ዛሬ ምስጋና የምንለው ወንዝ ሲመርቀው እንኳን ለዚህ ለሰላም አልደረስ ብሎን ሳራ ጭደን ሸማግሌ ቀደም ብሎ መርቆ ከዛ በኋላ ኢሬቻ ለዛ ለወንድ ወንዝ ለምስጋና እንኳን ለዚህ ያደረስከኝ ብሎ ያው ምስጋና እየሰጠ ነው። ኢሬቻ ለኦሮሞ ተፈጥሮ ነው። ምንም ለነገር የሚጨምርበት ነገር የለም። ሳሪ እግዚአብሔር የሚያበቅለው ነው። ወንዝ እግዚአብሔር የፈጠረው ነው። ወንዙ ማምለክ አይደለም። በአመት ሲያደርሰን ወንዝ የገደለበት ዘመድና አዝማድ የተገናኘበት አንድነት ፍቅርን አንድ ላይ አምጥተሽ የምታመሰግኝበት ነው። ስለዚህ ኢሬቻ ሁሉን አቀፍ ነው። ስርዓቱም ሁሉን አቀፍ ነው። ኢሬቻ ተስፋ ነው፣ አንድነት ነው። ከዛ ከአሮጌው ዘመን አዲስ ዘመን አመጣህን ብለን የምናመሰግንበት በአንድነት በፍቅር የምናየው ነገር ነው። እንደምንመለከተው ድሞቅ ደመቅ ብሎ ይህንን በዓል እያከበሩት ነው የሚገኙት። በተለይ ወጣቶች ደግሞ የተለያዩ ባህላዊ ጭፈራዎች እያሳዩ እንደዚሁ ደስታቸውንም ምስጋናቸውንም ለበዓሉ ለፈጣሪያቸው እያቀረቡ ነው የሚገኙት ማለት ነው። ይህን በዓልም የሰላም አድርጎ ለቀጣዩ አመት ደግሞ እንደዚሁ በሰላም አደርሰን የሚል መልካም ምኞታቸውንም እያስተላለፉ ነው የሚገኙት። የኦሮሞ ባህል ሲሆን ሁሉም ወንድም ብሔር ብሔረሰቦች እዛ ፕሮግራም ላይ ተገኝቶ ባህሉን ማወቅ የራሳቸውንም እዛ ውስጥ ማስተዋወቅ ይችላሉ። ያው በአንድነት ባህሉን ማክበር ኢትዮጵያዊነታችን ይሄ ነው መገለጫው። ለህዝቦች መተሳሰብ፣ የአንድነት፣ የወንድማማችነት እና እዚህ የምታዩ ሁሉም ነገር የፍቅር የሰላም ወንድማውነት የሚንጸባረቅ በዓል ነው። ወጣቱ ባህልና ባህላዊ እሴቱን በጠበቀና ሀገራዊ መልኩን በያዘ መልኩ አባቶቻችን ለእኛ ባወረሱ መልኩ እኛም ደግሞ ለትውልድ በዛ መስፈርት ማስተላለፍ አለብን ብዬ አስባለሁ። የሸገር ከተማ በርካታ ብሔር ብሔረሰቦችን የያዘች በመሆኑ የመልካ ሰበታ የኢሬቻ በዓልን ጨምሮ የሌሎች ብሔር ብሔረሰቦችን የአደባባይ ባህላት ለማጎልበት እየተሰራ እንደሚገኝ ተገልጿል። አንድነታችንን የማጠናከር አብሮነታችንን መዋደድና መፋቀርን በመጨመር ትልቅ ድርሻ ያላቸው ናቸው። እነዚህ የአደባባይና የወል የጋራ በዓሎች የምንላቸው ማለት ነው እና እነዚህ በዓላቶች መቀራረባችንን ወዳጅነታችንን የሚያጠነክሩ ከመሆናቸው አልፎ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ፋይዳዎች ሁሉ አሏቸው እና መንግስት በሚገባ የሚንከባከባቸው እንዲስፋፉ የሚያደርጋቸው ናቸው። በየአመቱ የሚከበረውና የገዳ መሰረትነት ያለው የመልካ ኢሬቻ በዓል የክረምቱን ውጣ ውረድ አሳልፎ ለፀሐይ ወር መሸጋገርን ማብሰሪያ ብቻ ሳይሆን መጪው አመት የጤና፣ የአብሮነት፣ የምርታማነት እንዲሆንም ጭምር መልካም ተስፋ የሚሰነቅበት ነው። ዜና አበቃ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።